አለርት ሆስፒታል የህፃናትና የፕላስቲክ ቀዶ ህክምና ክፍሎችን አስመረቀ። ማከሉን ገንብቶ ለአገልግሎት ዝግጁ ለማድረግ 20 ሚሊዮን ብር ወጣበት እንደሆነ የአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አስታውቋል። ከጤና ሚኒስቴር ከስማይል ትሬን እንዲሁም ኪድስ ኦአር ከተባሉ ዓለም አቀፍ ተቋማት ጋር በመተባበር በሆስፒታሉ የቀዶ ህክምና አገልግሎት መስጠት የሚያስችሉ 4 ክፍሎችን በማደስ ስራ ማስጀመሩን የሆታ ሆስፒታሉ ስራ አስኪያጅ ዶክተር እስማኤል ሸምሰዲን ተናግረዋል። በአለርት ሆስፒታል ኪድስ ኦአር ስማይል ትሬን እና የጤና ሚኒስቴር ድጋፍ የተሰራን የኦፕራሲዮን ክፍል ለማስመረቅ እንደዚሁም በከንፈርና በላንቃስ ጥቃት የተጎዱ ህጻናትን ህክምና ካምፔን ለማስጀመር ነው ዛሬ የተገኘ ነው። አንድ ለህጻናት ሙሉ ለሙሉ ዴዲኬትድ የሆነ ህጻናትን ብቻ የሚያክም ኦፕራሲዮን ክፍል ከነ ሙሉ እቃው በኪድስ ኦአርና ስማይል ትሬን እርዳታ የተሰራ ሲሆን፣ 3ቱ ደግሞ ኦፕራሲዮን ክፍሎች ተጨማሪ ባለተና ጤና ሚኒስቴር ትብብር የተሰሩ ከነ ሙሉቃቸው ናቸው። እነዚህ አገልግሎት ኦሬዲ ጀምረው ነው አሁን እየመረቅን ያለ ነው። የቀዶ ህክምና ከሚሰጡት ክፍሎች አንዱ የከንፈርና ላንቃ መሰንጠቅ ላጋጠማቸው ህጻናት ህክምና መስጠት የሚያስችሉ ግብዓቶች እንደተሟሉለትም ገልጸዋል። በተፈጥሮ በጉዳት ጋር ተያይዞ የሚደርሱ ፊት ላይ፣ እጅ ላይ፣ ነርቭ ጅማቶች ላይ የሚደርሱ ጉዳቶችን መልሶ እንዲያገግሙ ማድረግ ወይም ፕላስቲክ ሪኮንስትራክት ሰርጀሪ የምንለው ቀዶ ጥገና በዋነኝነት የሚሰራበት ቢሆንም የአጥንት ኦርቶፔዲክስ ህክምናም እዚህ ኦፕራሲዮን ክፍል ውስጥ ይሰጣል። እንደ ስራ አስኪያጁ ገለጻ በሆስፒታሉ ቀዶ ህክምና የሚፈልጉ ታካሚዎች በርካታ በመሆናቸውና በቂና የተሟሉ ክፍሎች ባለመኖራቸው አገልግሎቱን የሚፈልጉ በርካታ ታካሚዎች ረዥም ወረፋ እየጠበቁ መሆናቸውን ጠቁመው አሁን ወደ አገልግሎት የገቡት ክፍሎች በግብዓት የተሟሉ በመሆናቸውና በቁጥራቸውም በጥፍ የጨመሩ በመሆናቸው ችግሩን ለመፍታት እንደሚያስችሉ ገልጸዋል። ባክሎግ የምንለው ወይ ደግሞ ውዝፍ ወረፋ በከፍተኛ ካለባቸው ህክምናዎች አንዱ የፕላስቲክና ሪኮንስትራክቲቭ ሰርጀሪ ወይም የመልሶ ጥገና ምንለው የህክምና ዘርፍ ነው። እንደ ሀገር እንግዲህ በኦፕራሲዮን ልናክም ከምንገባው አነስተኛው ብቻ ነው እያከምን ያለ ነው። ስለዚህ በከፍተኛ ደረጃ የኦፕራሲዮን ቁጥሮችን ለመጨመር እንደ ሀገር ጤና ሚኒስቴርም ተይዞ እየተሰራ ያለ ንቅናቄ አለ። የዛ አካል ሆኖ ምን ሰራቸው ስራዎች አሉ? አንዱ ኦፕራሲዮኖችን ማስፋፋት ሲሆን፣ ሌላኛው ደግሞ ያለን አነስተኛ አልጋ በመጠቀም አገልግሎት መስጠት መቻል የሚያስችል ነው። ሄድ ኬር ሰርጀሪ ማለት እንግዲህ አሁን እንግዲህ አንድ ሰው አመትም ሊጠብቅ ይችላል አሁን ባለው ሁኔታ ማለት ነው። ያንን ቀንሰን ቢያንስ እንግዲህ ባክሎግ ውስጥ ገባ ወይንም ዘገየ የሚባል ኦፕራሲዮን በጤና ሚኒስቴር የተዘጋጀ የራሱ መመሪያና ዴፊኒሽን አለው። እዛው ሳይገቡ ሰዎች አገልግሎት እንዲያገኙ ያስችላል ብለን እንጠብቃለን። የከንፈርና ላንቃ መሰንጠቅ ከወሊድ ጋር ተያይዞ ሊያጋጥም የሚችል ክስተት ሲሆን፣ የከንፈርና ላንቃ መሰንጠቅ በእርግዝና ጊዜ ጽንሱ ላይ በእናቱ ማህፀን ውስጥ እያለ የሚከሰት ትክክለኛ ቅርጽ ይዞ አለመፈጠር ነው። ችግሩ በህፃናቱ እድገትና ማህበራዊ ህይወት ላይ አሉታዊ ተጽዕኖ ያሳድራል። በኢትዮጵያ የላንቃ መሰንጠቅ ላጋጠማቸው ህፃናት በበቂ ሁኔታ አገልግሎት የሚሰጥ ተቋም እንደሌለ መረጃዎች ያስረዳሉ።